ይህ በእውነተኛው ብርሃን ዓለም አቀፍ ቤተክርስቲያን እየተዘጋጀ የሚቀርብላችሁ ፕሮግራም ነው። እየተከታተሉ ስለሆነ ከልብ እናመሰግናለን። ባለፈው ሳምንት የጀመርኩት ርዕስ እንደነበረ ትዚላቸዋል። አብዝቶ ከእግዚአብሔር ጋር እየተጣበቀ ወይንም የቅርብ ግንኙነትን ማድረግ በሚል የጀመርኩት ትምህርት አለ። ለምንድን ነው ይሄንን ትምህርት የምንማረው? በተለይ ደግሞ በዚህ ዘመን በዚህ አመት ውስጥ ለኛ የብርሃንና የክብር አመታችን ነው። ክብር ለኢየሱስ ይሁን። እና ብርሃትን ለማብራት ደግሞ ከኛ የሚጠበቅ ነገር አለ። ብርሃናችንን እንዲበራ ጨውነታችን እንዲታወቅ ብርሃናችን እንዲበራ ከኛ የሚጠበቅ ነገር አለ። ይሄ መብራት ሲሰራ መብራት ተደርጎ ነው የተሰራው። ነገር ግን መብራት እንዲችል ከዋና ከፓወሩ መገናኘት አለበት። ከፓወሩ ካልተገናኘ መብራት ብቻ ስለሆነ አይበራም። ስለዚህ ከፓወሩ ጋር እንዴት መገናኘት እንደሚገባን እግዚአብሔር ደግሞ ምን ፈልጎ ሰዎችን በእንደዚህ አይነት ነገር እንዲህ እንዳደረጋቸው ቅዱሳንን እንደሚፈልግ ባለፈው ስንነጋገር ነበር ትዚላችሁ እንደሆነ። ክብር ለኢየሱስ ይሁን። እና የእግዚአብሔር ዓላማ ለሰው ምንድነው? ባለፈው የተነጋገርንበት ምንድነው? እግዚአብሔር ሰዎችን ሲፈጥር እኔና እናንተን ሲፈጥር መልአክ አስመስሎ አልፈጠረንም። ወይንም ደግሞ መልኩን ለመላእክ አልሰጠም፣ አምሳሉ ለመላእክ አልሰጠም። ወይንም ደግሞ ለሌሎች እንስሳት እንዲመስሉት አድርጎ አልፈጠራቸው። እግዚአብሔር ሰዎችን ሲፈጥር በመልኩና በአምሳሉ ምን አርጓቸዋል? ፈጥሯቸዋል። ይሄ ደግሞ አንዱ የእግዚአብሔር ፍቅር ለሰዎች ያለው የእግዚአብሔር ፍቅርን የሚያሳየው። ክብር ለኢየሱስ ይሁን። በአምሳሉና በመኑ ፈጥሯቸዋል፣ በመልኩ ፈጥሯቸዋል። ባለፈው ስንነጋገር እንደነበረ ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ሰውን በመልኩና በአምሳሉ ስለፈጠረ በኃጢአት በወደቀ ጊዜ እንዲሁ ሊተወው አልፈለገም ሰው። በነገራችን ላይ ሰይጣን መጀመሪያ በኃጢአት የወደቀው ሰይጣን ነው። ሰይጣን ግን ኤክስኪውዝ አላገኘም። ምንም አይነት ይቅርታ አላገኘም። ሰይጣን ለሰይጣን የተደረገለት የይቅርታ መንገድ አልነበረውም። ግን ለሰው ኤክስኪውዝ እንዲያገኝ አድርጎ መንገድን ሰራለ። ክብር ለኢየሱስ ይሁን። ለምንድን ነው እንደዚህ ያደረገው ሲል አንደኛ ሰውን ይወዳል። ሰውን ሲፈጥረው በመልኩና በአምሳሉ ነው የፈጠረው። ክብር ለኢየሱስ ይሁን። እና በወደቀበት ጊዜ የእግዚአብሔር መልክ ነው በሰው ላይ የነበረው። የእግዚአብሔር መልክ ተበላሸ። ዘን ያንን ነገር ነው ለማደስ እንደገና ክርስቶስ ኢየሱስ ሥጋ ለብሶ እንዲገለጥ ያደረገው ያንን ለማደስ ነው። ክብር ለኢየሱስ ይሁን። ኢቭን እንኳን ወገኖቼ በዘፍጥረት ምዕራፍ 1 ላይ ሄዳችሁ ተመለከቱ፣ 1 እና 2 ሄዳችሁ ተመለከቱ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ደግሞ ጨለማ ነበር፣ በጥልቁም ነበር። ከዛ በኋላ ምን መንፈስ ቅዱስን በላዩ ላይ ምን አድርጎ ነበር? ሰፎ ነበር ይላል። ክብር ለኢየሱስ ይሁን። እና እግዚአብሔር ፈጠረ ካላ በኋላ መንፈስ ቅዱስ ሰፎ ነበር፣ ብርሃን ይሁን አለ፣ ብርሃንም ሆነ ይላል። የጌታ ስም የተመሰገነ ይሁን። ሌላው ደግሞ ዘፍጥረት 1:26 ላይ ሄዳችሁ ስትመለከቱ እግዚአብሔር ማለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። አለ ይልና ብቻውን እንደሆነ ይናገርና እንፍጠር ሲል ደግሞ ሌላ ከሱ ጋር አብሮ እንዳለ ይናገራል። ክብር ለኢየሱስ ይሁን። ይሄ ምንድነው? ህብረቱን ነው የሚናገረው፣ አንድነቱን ነው የሚናገረው። የጌታ ስም የተመሰገነ ይሁን። ልክ ሰዎችንም ደግሞ እግዚአብሔር ሲፈጥራቸው ከፈጠረ በኋላ የህይወት እስትንፋስ እፋለበት ሰውም ሕያው ነፍስ ያለው ሆነ ይልና ወንድና ሴትም አድርጎ ምን አረጋቸው ይላል? ፈጠራቸው ይላል። በዛን ጊዜ ሔዋን ነበረች እንዴ? አልነበረችም። ሔዋን አልነበረችም። ግን በእግዚአብሔር አስተሳሰብ ውስጥ ሔዋን እማን ውስጥ ነበረች? አዳም ውስጥ ነበረች። ክብር ለኢየሱስ ይሁን። አዳም ውስጥ ነበረች። አዳም ውስጥ የነበረችው ሔዋንን ሊያወጣ እንደገና በአዳም ላይ እንቅፍ ከባ
ከባድ እንቅልፍ ጥሎበት ከእርሱ ጎን አጥንትን አውጥቶ ሰራና በፊት ለፊቱ አቆማት። አዳምም ምን አደረጋት ይላል? አወቃት ይላል። ክብር ለኢየሱስ ይሁን። ይህቺ አጥንት ከአጥንቴ ነች፣ ስጋውን ከስጋዬ ነች አለና ሄዋን አላት ይላል። ራፓውሳ ፕሬጄኒያ። ክብር ለኢየሱስ ይሁን። እግዚአብሔር ዓላማው አንድነት ነው። ዓላማው አንድነት ነው። አሜን ትላላችሁ? እግዚአብሔር ዓላማው ከሰው ጋር ያለው ዓላማ አንድነት ነው። የቅርብ ግንኙነት እንዲኖረን፣ የቅርብ ትስስር እንዲኖረን፣ ጥልቅ የሆነ ህብረት እንዲኖረን የእግዚአብሔር ዓላማ ነው። ክብር ለኢየሱስ ይሁን። እና እግዚአብሔርን የምንመስለው በምንድን ነው ብለን ባለፈው سنነጋገር በነበረበት ምድር ላይ እግዚአብሔርን የምንመስለው አንደኛው በምንድን ነው ብያችኋለሁ? በጽድቅ ነው እግዚአብሔርን የምንመስለው። ክብር ለኢየሱስ ይሁን። እግዚአብሔር ቃል ሲናገር እንደዚህ ይላል ኤፌሶን 4 ላይ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ክብር ለኢየሱስ ይሁን። በአዲሱ ሰው ልትጠነክሩ፣ በአዲሱ ሰው ልትወፍሩ፣ በአዲሱ ሰው ልትደረጁ ይገባችኋል ይላል ነው የኤፌሶን ጻፊ። ወገኖቼ የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ ምን ያህል ከእርሱ ጋር ኢንቲሜት እንደምንሆን ሲናገር ልክ በሩ ከመቃኑ ጋር እንደተጣበቀ እኛም ደግሞ ከክርስቶስ ጋር እንዲሁ እንድንጣበቅ ነው። አሜን ትላላችሁ? ልበሱት ሲል የሚናገረው የሂብሪው ቋንቋ የሚተረጉመው እንዲሁ ተጣበቁበት። ሃሌሉያ። በሩና መቃኑን አስለዩት። መቃኑ ብረት እንደሆነ በሩም ብረት ነው። በብረት መቃል ላይ ነው ብረት በር የምትገጥሙት እንጂ በእንጨት መቃል ላይ ብረት በር አትገጥሙትም። በመቃኑ ላይ ያለው ባህሪ በብረቱ በበሩ ላይ ያለ ባህሪ ነው። በበሩ ላይ ያለው ባህሪ በመቃኑ ላይ ያለው ባህሪ ነው። ልክ እንደዛው በበሩ ላይ ያለው ባህሪ በመቃኑ ላይ ያለው ባህሪን እንደገለጠው በክርስቶስ ኢየሱስ ላይ ያለው ባህሪ በእኛ ላይ እንዲገለጥ እግዚአብሔር ይፈልጋል። ወገኖቼ አንድ ነገር ልንገራችሁ። እግዚአብሔር መታየት የማይችል ነገር ግን መታየትን የሚፈልግ ነው። ሰው እግዚአብሔርን አይቶ አይድንም ይላል። ነገር ግን መታየትን ስለሚፈልግ ልጁን ኢየሱስ ክርስቶስ መጣና በልጁ በኢየሱስ ክርስቶስ በኩል እኛ ውስጥ አድሮ በእኛ ውስጥ በኩል ደግሞ ሰዎች ሁሉ እግዚአብሔርን እንዲያዩ እኔና እናንተን በክርስቶስ ኢየሱስ ሞላን። ዘን እግዚአብሔር መልክ የት ነው ካላችሁ፣ እግዚአብሔር መልክ አንተ ላይ ነው። የእግዚአብሔር መልክ አንቺ ላይ ነው። የእግዚአብሔር መልክ አንተ ላይ ነው ወንድሜ። የእግዚአብሔር መልክ የሚገለጥብህ እንድትሆን ነው የተሰራኸው። ታዲያ በጽድቅና በቅድስና እንድንመስለው ከፈለገ እግዚአብሔር ለእግዚአብሔር የተለየን ሰዎች ሆነን እንድንገለጥ አንድ ነገር ያስፈልጋል። ይህም የእግዚአብሔርን ፍቅር መረዳት ያስፈልጋል። የእግዚአብሔር ፍቅር ወገኖቼ ያደረገው በደም ውስጥ ተለውሰን ይያለን በእርኩሰት ውስጥ ሆነን ይያለን ማንንም ሊመርጠን በማይችልበት ጊዜ እሱ መጣና ካለንበት አነሳ። የሮሜ ጻፊ ይህንን በሚናገርበት ጊዜ ሮሜ 5:8 ላይ እንዲህ ብሎ ይናገራል፣ ነገር ግን ኃጢአተኞች ሳለን ክርስቶስ ለኛ ሞቷልና እግዚአብሔርም ለኛ ያለውን የራሱን ፍቅር ያስረዳል። ክብር ለኢየሱስ ይሁን። መቼ ነው እግዚአብሔር የወደደን ስትሉ፣ ነስታችሁ አይደለም፣ ተቀድሳችሁ አይደለም፣ ተለይታችሁ አይደለም። መቼ ወደደ ሲል ኃጢአተኛ ሆነ ወደደ። እኔ እዛ በወደቅኩበት ቦታ ወዶኝ ነበር። አሜን ትላላችሁ? ምንም ነገር ሳላደርግለት ጀበና ስር ለሰይጣን ስካድም እግዚአብሔር ይወደኝ ነበር። የእግዚአብሔርን ፍቅር ካልተረዳችሁት አብራችሁ መኖራችሁ የእግዚአብሔርን ፍቅር ካልተረዳችሁት በማግኘት በማጣት በመስጠት በመቀበል ላይ የተመሰረተ ይሆናል። ኖ በመስጠት በመቀበል ላይ የእግዚአብሔር ፍቅር አይመሰረትም። እንዲሁ ምን አደረገን ይላል? ወደደ። ሁለተኛው የእግዚአብሔር ዓላማ ፍሬ እንድናፈራ። ከእርሱ ጋር አከውን ፍሬ ማፍራት ግድን። ብሩክ ሰው በወንዝ ዳር እንዳለ ስሩም ወደ ውስጥ እንደሚዘረጋ በበረሃ በምድረ በዳ እንደሚለመልም ዛፍ ነው ይላል። ክብር ለኢየሱስ ይሁን። ያ ስሩን ወደ ባህር የዘረጋው ሌሎች ዛፎች ሁሉ ሲደርቁ ለሱ ግን ድርቀት የለም። አንድ ሚስጥር ልንገራችሁ፣ ከእግዚአብሔር ጋር ተጣበቁ እንጂ ምድር ሁሉ ጨለማ ቢሆን አንተ ብርሃን ትሆናለህ። ምድር ሁሉ የደረቀ ቢሆን አንተ ትለመልማለህ። ሚስጥሩ እዚህ ጋር ፍሬን እንድናፈራ ይፈልጋል። ዮሐንስ 15 ላይ ሄዳችሁ ተመለከቱ። ከሰባት ጀምሮ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል።
ቁጥር 8 ብዙ ፍሬ በታፈሩና ደቀ መዛሙርቴ በትሆኑ በዚህ አባቴ ይከብራል አብ እንደወደደኝ እኔ ደግሞ ወደድኳችሁ በፍቅሬ ኑሩ እኔ አባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን በትጠብቁ በፍቅሬ ትኖራላችሁ አንድ ነገር ልንገራችሁ እባካችሁ ተጣበቁ ካለኔ ምንም ነገር ልታደርጉ አትችሉም ይላል ብርሃንን ማብራት የምትችለው ከብርሃኑ ጋር ስትጣበቁ የጨረቃ ብርሃን ከታገኛለሽ ብትሉ ከፀሐይ ፀሐይና ጨረቃ መካከለ ሌላ ግርዶሽ ከገባ የሚጋርድ ከሆነ ብርሃን አይኖራትም ጨረቃ ለኔና ለእናንተ ደግሞ የብርሃን ውጤት ማን ነው ክርስቶስ ነው አሜን ትላላችሁ ከክርስቶስ ጋር አብረን በኖርን መጠን ከክርስቶስ ጋር በተጣበቅን መጠን ወደዳችሁም ጠላችሁ ታበራላችሁ አሁን አበራለሁ ብሎ መወራጨት አያስፈልግም በርታ ትገኛለህ በጌታ በኢየሱስ ስም ልባርካችሁ ተጣብቃችሁ በርታችሁ ተገኙ በሰፈራችሁ በኢየሱስ ስም ተጽኖ አምጡ ጨለማው ላይ በኢየሱስ ስም ተገለጡ መፍቴ ባጣው ላይ መፍቴ ሆናችሁ ተገለጡ ብርሃን ባጣው ላይ ብርሃን ሆናችሁ ተገለጡ በጌታ በኢየሱስ ስም ይሁንባችሁ ከመጣበቅ ነው አሜን ትላላችሁ እግዚአብሔር ለምን ይሄንን ፈለገ ካላችሁ ስለ ሚወደድ ሁለተኛው ፍሬን እንድናፈራ ስለሚፈልግ ሶስተኛው ሊባርከንና ነጻነታችን እንዲጠበቅ ስለሚፈልግ እግዚአብሔር ሁሉን ቻይ ነው አይደል እግዚአብሔር ባለ ስልጣን እንግዲህ እግዚአብሔር ባለ ስልጣን ሆኖ ነገር ግን የራሱ ስርዓት ያለው እግዚአብሔር ባለ ስልጣን ስለሆነ አሁን ለምሳሌ ያህል ነው ዛሬ መጨለም የለብህም ብሎ እግዚአብሔር ቢናገር ጨለማ ይቆማል ምክንያቱም እሱ ሉዓላዊ አምላክ ስለሆነ እሱሉ አላዊ አምላክ ስለሆነ በሰው ስልጣን ውስጥ ገብቶ የፈለገውን ይሾማል የፈለገውን ደግሞ ይሽራል ለምን ካላችሁ ሉዓላዊ አምላክ ስለሆነ ሉዓላዊነቱን ሐና ስትናገር አትታበዩ በኩራት ማትናገሩ እግዚአብሔር አዋቂ ነውና አለች አንዱን ከፈለገ ባለ ጸጋ አንዱን ያደርጋል አንዱን ያከብራል አንዱን ያዋርዳል ባለ ጸጎች ደህዩ ተራቡም ምናም ብላ ተናገረች ይሄ ምንድነው የምትናገረው ሉዓላዊነቱን ነው የምትናገረው እግዚአብሔር ሉዓላዊ ነው ታዲያ እግዚአብሔር ሉዓላዊ ከሆነ ታዲያ ዝም ብሎ ለምን አይባርከንም ዝም ብሎ ስርዓት ስላለው አሜን ትላላችሁ እግዚአብሔር የምን አምላክ ነው የስርዓት አምላክ ነው ስለዚህ ፍቅሩን እንድንለማመድ እግዚአብሔር ይፈልጋል አሜን ትላላችሁ እንድንለማመደው ይፈልጋል ከትላንት ይልቅ ዛሬ ከዛሬ ይልቅ ነገ የእግዚአብሔርን ታላቅነትን እንድንለማመድ ይፈልጋል አስቡ ዮሐንስ 11 ላይ ሄዳችሁ ተመለከቱ ወደን አላአን ማርታ ቤት እና ማርያም ቤት አላዓዛር ሞቶ ተገኘ ከበሞቱ በፊት ነው ወደ ኢየሱስ ክርስቶስ እና ማርታ ይላኩት እሱ ግን ስንት ቀን ቆየ ይላል በሰለስት እንኳን አልመጣ ወዳጅ ነው እንደውም እና ማርያም የሚወዱት ይወዳቸዋል እና የሚወዳቸው መጻፉ ይናገራል አራት ቀን ቆይቶ መጣ በአራተኛው ቀን እሱ መጣ ማርታ መቼም መቀመጣት ወድሞ ወጣጣ ስትል አገኘችው ማይ ኢየሱስን አገኘች ጌታ ሆይ አንተ ብትኖር ኖሮኮ ወንድሜ ባይሞትም ነበር ሲል ወንድምሽ ይነሳል አላት አሁን እንደሚነሳ ቃለው እሱ ያሰበችው የትንሳኤውን ህይወትም ትንሳኤም እኔ ነኝ አለ ክብር ለኢየሱስ ይሁን ከዛ በኋላ አሳዩኝ አለ ወሰዱት ሲወስዱት እባክን ጌታው ይሸታል ሲል አንሶስት ይድንገው ወገኖቼ እነ ማርያም እስከዛን ቀን ድረስ ስለ ኢየሱስ ክርስቶስ ያላቸው ዕውቀት እውር እንደሚያበራ ጎባጣ እንደሚያቀና አጋንንቶች እንደሚያወጣ እንጂ ሙታንን እንደሚያስነሳ አይደለም ድንጋውን አንስተው አላዓዛር ሆይና ስለው መዘስ ብሎ ሲወጣ ክብር ለአንተ ጌታ ኢየሱስ ሙታን ለሙታን ህይወት የምትሰጥ ክብር ለአንተ ማለት ተጀመሩ አሜን ትላላችሁ ወገኖቼ ከትላንት ይልቅ ስለ እግዚአብሔር ያለን ዕውቀት እንዲጨምር ሲያስፈልግ አንዳንዴ እግዚአብሔር በዚህ መካከለ ያሳልፈናል አለፈን ማለት ግን ሞትን ማለት አይደለም አሜን ትላላችሁ የእግዚአብሔር ቃል ሲናገር በውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋራ እሆናለሁ በእሳት ውስጥ ባለፍክ ጊዜ አያቃጥልህም አሜን ትላላችሁ ለምን እኔ ከአንተ ጋር ነኝ ዳንኤል ወደ እሳት ሲጣ ወደ አንበሶች ጉድጓድ እኮ ሲጣል እግዚአብሔር አንበሶቹን ገሎ አልጠበቀው አፋቸውን ዘግቶ ወጣበት በአንበሳም ላይ እግዚአብሔር ምንድነው ሉዓላዊ አምላክ ክብር ለኢየሱስ ይሁን
ና እሺ የምታመልከው አምላክ ያድርህ ብለው ሲጥሉት እስከዛ ድረስ መጥቶ አይዞ ዳኒ አላለውም እግዚአብሔር ዝም ሲማከሩበት ዝም ሲሰበሰቡ ዝም ሲፈርዱበት ዝም ሲጥሉት እግዚአብሔር ተገኘ ለሊቱን ሙሉ ከአንበሶች ጋር ሲያድር ምንም አላሉትም ለሊት ግን ንጉስ እንቅልፍ አጥቶ አደረ በማለዳ ተነስተ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ሊያድንህ ይችላልን ሲለው አዎ ንጉስ ሆይ ሺህ ዓመት ንገስ አንተ እኔ ካንተ ጋር ችግር የለብኝ ክብር ለኢየሱስ ይሁን አምላኬ እግዚአብሔር መልአኩን ላከና የአንበሶቹን አፍ ምን አደረገ ዘጋ ሃሌሉያ በሉ አውጡ ተባለ ከሳሾቹ ተሰበሰቡ አይ ዳኒ የሆነ ነገር አድርጋ ነው እንጂ መቼም እነዚህ አንበሶች እንዴት ነው የማይበሉ? እያሉ ሲያስቡ እስኪ እናንተ ላይ ሞከራል ሲጥሏቸው አየር ላይ በጾም ጸሎት ያደሩ አንበሶች ጠግበው ያሉት ያንቀን ነው አሜን ትላላችሁ ለነገራችሁ ወገኖቼ እግዚአብሔር ተአምራቱን እግዚአብሔር ፍቅሩን የእግዚአብሔርን ታላቅነት ከትላንት ይልቅ ዛሬ እንድትረዳ ሲፈልግ ልታልፍበት የሚገባው መንገድ አለ ያ መንገድ ግን ለከእግዚአብሔር ጋር መታወቂያ እንጂ መሞች አይደለም ልክ እግዚአብሔርን ባወቅክ መጠን በረከት ይጨምራል እግዚአብሔርን ባወቅክ መጠን መተማመን ይጨምራል እግዚአብሔርን ባወቅክ መጠን እረፍት ይጨምራል እግዚአብሔርን ባወቅክ መጠን ሰላም ይጨምራል ታዲያ ሰዎች ለምን እንደው ፈቃዳቸውን ለእግዚአብሔር መስጠት የማይፈልጉት ወደ እግዚአብሔር መጠጋት የማይፈልጉት ከእግዚአብሔር ጋር ያላቸው ረት ማጠንከር የማይፈልጉት ለምን እንደው ካላችሁኝ ሁለት ነገር ልንገራችሁና ነገር ይልጨርስ የመጀመሪያው ትዕቢት የሚባለው ነገር ትዕቢት አንዳንዶቻችን እንደታበይንም አናቀም ግን እንዴት እንደታበይን ላሳያችሁ ብዙ ሰዎች ስለራሳቸው የሚያውቁ ይመስላቸዋል ስለራሴን ያውቃል ይላል ከእግዚአብሔር ልቅ ለራሳቸው የሚያስቡ ይመስላቸዋል አንድ ጊዜ ንግድ ጀመርኩ ወደ ሙሉ ጊዜ አገልግሎት ከመምጣት በፊት ነው ግን አገለግላለሁ ያኔ ንግድ ጀመርኩኝና ያኔ ኢሃዲግ ሊገባ ማነው ደርግ ደሞ ሊወጣ ነው ኃይለኛ ጊዜ ነው ያኔ ሰው ሁሉ ባቋራጭ በአንድ ጊዜ ሀብታም ይሆነ ጓደኞች ሀብታም ይሆኑ አየዋቸው የሚሆኑበት መንገድ ግን ጤናማ እንዳልሆነ አቃለው እንደዚህ አልኩ ጌታ ሆይ ተመልሽ ያገለግላለሁ አሁን ግን ፈቃድ ስጠኝ አልኩ ና እነሱ የሚሰሩትን ስራ መስራት ጀመርኩ እነሱ ያኔ የሚሰሩት ከእንትኑ ከሚባረረው የደርግ ሰራዊት ጠመንጃ ገስተው ወደ አልደረሰበት ቦታ ወስደው መሸጥ ነው እኔም ጀመርኩኝ እንደዛ ና በአንድ ጊዜ ብዙ ገንዘብ ኖረኝ በአንድ ጊዜ ብዙ ገንዘብ ያኔ ቆ ማለት ወገኖቼ 20 ሺህ ብር ማለት እኮ የዛሬ 2 ሚሊዮን ብር ማለት ነው ቀላል አይደለም ና በአንድ ጊዜ በወር ውስጥ ወደዛ ተተኮስኩኝ ጣፈጠኝ ታቃላችሁ ግን ይወቅሰኛል ትክክል እንዳንኮልኩኝ ይነግረኛል አልሰማም አልኩት እኔ ስለራሴ አቃለሁ አሁን ከዛ በኋላ ሀብታም ቆንቁኝ በኋላ ተመልሼ ላገለግለው ነው ጌታ አንድ ቀን ግን እቃ ገዝቼ የሆነ ቦታ እንዳስቀመጥኩኝ ድንገት ፍተሻ ሆነና በሙሉ ተወሰደ የቀረኝ አንድ ነጭ ሱሪ ብቻ ነው ስለራሴ ማቅ መስሎኝ ነበር ስለራሴ አቃለው ባልኩበት ነገር ላይ ግን ከስር የተገኘው እውነቴ ልንገርህ እግዚአብሔር ከሚያቀል በላይ ስለራስ አጣቀ በእውነት ልንገራችሁ እግዚአብሔር ዝምላችኋል እግዚአብሔር ስትሮጡ ዝምላችኋል ስትገቡ ዝምል ስትደክሙ ዝምላ ስትወጡ አንድ ቀን ግን መውደቂያ ቀን ሲደርስ አፈርድም የሰጠለ እንዴ ጌታ ወይ ምን ሆንክ ስለራስ አቃለው አላልክም ይልሃል ያንቀን አንዳንዶች ደግሞ ራሳቸውን የሰጡ ይመስላቸዋል ገንዘባቸውን አይሰጡ ቤታቸውን አይሰጡ አንዳንዶች ደግሞ ራሳቸውን ቤታቸውን ሰጥተው ራሳቸውን አይሰጡ የማይሰጡት ክፍል አላቸው የራሳቸው ክፍል አላቸው ስለዚህ ግማሽ የተሰጡናቸው ግማሽ ያልተሰጡናቸው
በዛ በዛ ነገር ላይ እግዚአብሔር እንዲመጣ ይፈልጉ በችግር በችግር ላይ ግን እግዚአብሔር እንዲመጣ ይፈልጋል ያ እንዲነካባቸው የማይፈልጉት ነገር እንዲነካባቸው እግዚአብሔር በዛ ነገር ላይ ጣልቃ እንዲገባ ይፈልጉም ግን በተሸነፉበት ነገር ደሞ ጣልቃ እንዲገባላቸው እግዚአብሔር ይፈልጋሉ ስለዚህ ለእግዚአብሔር ክፍል አለው ለራሳቸው ክፍል አላቸው እግዚአብሔርና እነርሱ አብረው አይኖሩም አንድ ቤት አንድ ጊዜ አንድ ሰው እንደዚህ አለ እኔ ጌታ ሆይ አንተን ይያመለኩ ለምንድነው ሰይጣን እንደዚህ የሚረብሸኝ አለ እንዴ አንተ እኔን ታመልከኛለ ግን በሙሉ ያስከው አንተን አለው ቤቱን ኦኬ አስር ክፍል ነበረውና እንግዲህ ጌታ ሆይ አምስቱ ክፍል ላንተ አምስቱ ክፍል ለኔ አለ ና አምስቱን ክፍል ጌታ ይዞ ተቀመጠ ከዛ በኋላ አምስቱን ክፍል እሱ ያዘ ባልተያዘው ክፍል ውስጥ መጣና ማታ ሰይጣን ሲያንኳኳ ከፈተለ ገብቶ መከራውን አሳየው እየሮጠ ወደ ጌታ መጣን አንተ እዚህ ግቢ ውስጥ ይያለ እንዴት ነው ሰይጣን የሚያጠቃኝ አለ እኔ ጋር አልመጣ የመጣው አንተ ጋር አንተ በሰጠህ ነገር ላይ መጥቶ ከሆነ እኔ መጠየቅ ይችላል እኔ አንተ በሰጠህ ነገር ላይ እየጠበቅኩልህ ነው እኔ ጋር ግን አልመጣም አለ ኦኬ ነው እንዴ አለው እሺ እኔ ሁለት ክፍል ይዛለው አንተ ደግሞ ስምንቱን ያዛለና ስምንቱን ያዘ ጌታ ሁለት ክፍሉ ላይ እንደገና ሰይጣን መጣን ሲያንኳኳ ከፈተለት ሲከፍት ሰይጣን ነው ገባ ትላንት ያደርገው እንደነበረ አሰቃየው እየሮጠ ወደ ኢየሱስ ሄደና ጌታው አንተ ስምንቱን ይዘ እንዴ ነው ሁለት በያስኩት ላይ እንደዚህ መከራ የሚያሳየኛል እንዴ ስምንቱ ላይ እኮ አልመጣም ሁለቱ ላይ ነው መጣው ታዲያ ሁሉንም በሰጠኝ አለው ጌታ ሁሉንም ሰጠው ከተቀመጠ ሰይጣን እንደለመደው መጣና አንኳኳ ሲያንኳኳ ሊከፍት ሲነስ አሃ እኔ ለጌታ ሰጥቻለሁ መክፈት ያለበት ጌታ ነው አለ ና ጌታ ተነስተ በሩን ሲከፍት ሰይጣንና ጌታ ተያዩ ኦ ተሳቼ ነው ጌታው እርሱ ነው እንደ ብሎ ተመለሳል ታቃላችሁ ብዙዎቻችን እንደዚህ ነው የተወሰነው ነገር ለጌታ ያልተወሰነው ነገር ለራሳችን ብልጦች የሆነን ይመስልናል ብልጥ አይደለም እየተሞኘህ ነው ሁለንተናህን እግዚአብሔር ይፈልጋል አሜን ትላላችሁ ነገራችሁ አብዛኛው ሰው ገቢው ሲቀንስ አስራት ያቆማል ምክንያቱም ከፋፍሎ አስራቷ የምትከፈለው የሆነ ቦታ ስለምትሸፍንለት ጌታው ችግሬን ታቃለህ ይልና ለችግሩ ያወራል ከዛ በኋላ ሰባት ቀዳዳ በጅቶለት ይመጣል ምክንያቱም ሌባው በተገኘ ጊዜ ሰባት ጥፍ ይክፈል ተብሎ ተለ ስለዚህ ለራሱ ያወቀው መስሎት ሰርቆ ከሰረቀ በኋላ ግን በሚቀጥለው ወር እዳው ጨምሮ ይመጣል ጸልዩልኝ ባካችሁ ዳለብኝ ባካችሁ ጸልዩኝ አይደለም ቢጸልይልህ አይደለም ቢነባብህ አገልጋይ ሁሉ ተሰብስበው እንትን ያነባ አንተ ላይ ቢያንጠባጥፍ ፈውስ የለው ነገርህን ለእግዚአብሔር ካልሰጠ አሜን ትላላችሁ አሜን ሰዎች ስለራሳቸው የሚያቁ ይመስላችኋል አታቅም የሚያቀልህ እግዚአብሔር ይበልጣል አሜን ትላላችሁ ማን ይበልጣል የሚያቀልህ እግዚአብሔር ይበልጣል የሚያቀልህ እግዚአብሔር ይበልጣል ሌላው የመጨረሻው ከእግዚአብሔር እውነት ይልቅ የሰይጣን ውሸት ስላመኑ ነው ሰዎች ራሳቸው ለእግዚአብሔር የማይሰጡት ከእግዚአብሔር እውነት ይልቅ የሰይጣን ውሸትን ያምናሉ አዳምና ሔዋን እኮ ፍሬውን ስለበሉት አይደለም እግዚአብሔር ከነገራቸው ይልቅ ሰይጣንን ስላመኑት ነው የወጡት የውድቀታቸው ምክንያት ከእግዚአብሔር ይልቅ ሰይጣንን አመኑ እግዚአብሔር የተናገረው እውነት ነው አሜን ትላላችሁ ክብር ለኢየሱስ ይሁን እግዚአብሔር ቃል እንደዚህ ይላል በሮሜ 8 ቁጥር 32 ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከርሱ ደግሞ ሁሉ ነገር እንዲያው እንዴት አይሰጠንም እግዚአብሔር ሲሰጠን ትልቁን ስጦታ ልጁን ኢየሱስ ሰጠን ያውም ሲሰጠን ሳይራራ ነው የሰጠው እንደሚሞት ያወቀ አሳልፎ ሰጠን ስለኔና ስለናንተ ኃጢያት እንደሚሆን ያወቀ አሳልፎ ሰጠን
ያንን የሰጠን ጌታ ሌላው ነገር እንዴት አይሰጠንም ይላል። ኤርሚያስ 29:11 ላይ ደግሞ እንደዚህ ላይ ስለናንተ የማስባትን ሐሳብ እኔ አውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም እንጂ የክፉ አይደለም ይላል። ወገኖቼ የሰይጣንን ውሸት አትመኑት፣ እግዚአብሔር የሚያስብልን ይበልጣል። አሜን። እግዚአብሔር የሚያስብልሽ ይበልጣል። አንተ የምታየው የዛሬን ነው፣ እግዚአብሔር የሚያየው ግን መድረሻህን። ሰይጣን በጣም ከታወቀበት በጣም ብዙ ብዙ ዲግሪዎች ያገኘበት አንደኛው የትምህርት ክፍል ውሸት። ሰይጣን ውሸታም ነው፣ የውሸትም አባት ነው ይለዋል መጽሐፍ። ስለዚህ እግዚአብሔር የሚያስብላችሁ ይበልጣል ወገኖች። የሰይጣንን ውሸት አትመኑ። የሰይጣን ውሸት ከእግዚአብሔር ይለያል። የሰይጣን ውሸት እግዚአብሔር እንዳናምነው ያደርገናል፣ እንዳንደገፈው ያደርገናል። መዝሙር 34 ቁጥር 10 ላይ እንደዚህ ይላል ባለጠጎች ደህዩ ተራቡም እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎሉም ይላል። ባለጠጋ ይራባል? አሁን አንበሳ ሲራባል? አሁን ይራባል። ታዲያ ማን ነው ሙሉ የሚሆንለት? እግዚአብሔርን የሚፈልግ። ክብር ለኢየሱስ ይሁን። ስለዚህ የመጨረሻውን ጥቅስ ልንገራችሁና ወደ ጸሎት እንሂድ። እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር የሚመለስ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል። ስለዚህ ወገኖቼ እግዚአብሔርን የምንፈልግበት ዘመን ነው፣ የምናበራበት ዘመን ነው፣ የምንደምቅበት ዘመን ነው። ለመድመቅ ለማብራት ተጽኖ ለማምጣት ከፈልጋችሁ ከእርሱ ጋራ እንጣበቅ። አሜን ትላላችሁ? ኢንቲሜት ነው ከእርሱ ጋራ በጣም የጠለቀ ግንኙነት ይኖርን። ወስን ወገኖቼ። አርብ ዕለት በእግዚአብሔር መገኘት ውስጥ መደሰት በሚል ሳስተምር ነበር። በእግዚአብሔር መገኘት ውስጥ ተደሰቱ። በእግዚአብሔር ህልውና ውስጥ ተመላለሱ። ከእርሱ ጋራ ተጣብቃችሁ ስትወጡ ማብራችሁ፣ ስትገቡ ማብራችሁ፣ ያኔ በእውነት ነግራችኋለሁ ድል ነሺዎች ናችሁ። አብሮ ሳትባሉ ታበራላችሁ። ክብር ለኢየሱስ ይሁን። ጣፍጡ ሳትባሉ ጣፋጭ ትሆናላችሁ፣ ተፈላጊ ትሆናላችሁ ወገኖች። ክብር ለኢየሱስ ይሁን። ስለዚህ ይህ ዘመን የብርሃንና የበረከት ዘመናችን። አሜን። ብርሃንና በረከት መሆን የሚቻልበት መንገድ ነው የነገርኳችሁ። ስለዚህ ወስኑ። በደለኛ ሐሳቡን ይሰው፣ ክፉ ሰው ከመንገዱ ይመለስ። እግዚአብሔርን ፈልጉት፣ ከእግዚአብሔር ጋር ተጣበቁ። ለእናንተ የእሁድ ብቻ እግዚአብሔር አይሁን፣ የሁል ጊዜ እግዚአብሔር ይሁንላችሁ። ክብር ለኢየሱስ ይሁን። ለእርሱ ወገኖች አንድ እሁድ ብቻ ትተው፣ ሰኞም የእርሱ ይሁን፣ ማክሰኞም የእርሱ ይሁን፣ ሮብም የእርሱ ይሁን፣ ሐሙስም የእርሱ ይሁን፣ አርብም የእርሱ፣ ቅዳሜም የእርሱ፣ እሁድም የእርሱ፣ ቀናቶቻችሁ ሁሉ በሙሉ እርሱ ያዘው። አሜን ትላላችሁ? መሪያችሁ እርሱ። አሁን ይሄንን ወስኑ፣ ማብራት ይሆንላችኋል። ወንጌል በሁሉ ዘንድ እንዲደርስ እርሶ ምን አድርገው ያውቃሉ? በዚህ ሰዓት ብዙ ወጣቶች በተለያዩ ሁኔታዎች እያሳለፉ ይገኛሉ። እኔ ግን ወንጌልን ለመስበክ ተነስቻለሁ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 23 ላይ ሲናገር በወንጌል ያለውን በረከት እካፈል ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። ወንጌል እግዚአብሔር ሰዎችን ከዘላለም ጥፋት ለማዳን ያዘጋጀው መንገድ ነው። ይህንን የማዳን መንገድ እንዲያውቁና እንዲድኑ ልንነግራቸው ይገባል። ከእግዚአብሔር በተቀበልኩት ራእይ መሰረት ያለፉት ሁለት ወራቶች ወንጌልን ይዤ በአደባባይ ላይ እግዚአብሔር ከኔ ጋር ባሳለፋቸው አገልጋዮች ጭምር አብረን እያገለገልን እንገኛለን። ይህንን የመዳንን መንገድ እንዲያውቁና እንዲድኑ
ለነናግራቸው ይገባል። ጳውሎስ አይሁድን ለመدرس እንዳይሁድ ሆኖ ከሕግ በታች ያሉትን ለመدرس ከሕግ በታች ሆኖ ሕግ የሌላቸው ለመدرس ሕግ እንደሌላቸው ሆኖና ደካሞችን ለመدرس እንደ ደካማ ሆኖ ወንጌልን ለማድረስ ተጉዟል። እኛም ደግሞ በዚህ አሁን ባለንበት ዘመን ወንጌልን ለማድረስ ባለን ሁሉ እየተጠቀምን እየሰራን እንገኛለን። ያለፉትን ወራቶች ከሰባት ጊዜ በላይ በተለያዩ የአዲስ አበባ አካባቢዎች የወንጌል ስርጭቶች ያደባባይ የወንጌል ስርጭቶች እየተካሄዱ ነበር። ስናደርጋቸው የነበረውን የወንጌል ስርጭቶች እግዚአብሔር አምላክ በረዳን መጠን እጃችን ላይም በነበረው እንዲሁም ደግሞ አንዳንድ ቀን የሆኑ ሰዎች በረዱን መሰረት ነበር ስናደርግ የነበረው። በእያንዳንዱ የወንጌል ስርጭት የጀማ ስብከት ስለሆነ ለመኪና ለስፒከር ለጀነሬተር ለአገልጋዮች የመሳና የውሃን ጨምሮ ከ5000 ብር ያላነሰ ወጪ በእያንዳንዱ ፕሮግራም ያወጣን ልንሰራችልናል። ዛሬ ወደናንተ ስቀርብ ቤተክርስቲያን አዳራሿ ዝግ ስለሆነና ፕሮግራም ስለሌለ አሁን ባለው ሁኔታ እናንተን ለመጠየቅ የሚያስገድድ ሁኔታ ላይ ስላለን ነው ወደናንተ የመጣሁት። ዛሬ በፊታችሁ የቀረብኩበት ምክንያት ቤተክርስቲያናችን ወነተኛው ብርሃን ዓለም አቀፍ ቤተክርስቲያን መጋቢ ፓስተር ባደግ በተቀበለው ራእይ መሰረት የሚቀጥሉ 6 ወራትን አዲስ አበባና በአዲስ አበባ ዙሪያ በመላው አዲስ አበባ ዙሪያ ያደባባይ ወንጌል ስርጭቶችን ልንሰራ ተነስተናል። በሳምንት ለሁለት ቀን በወር ለ8 ቀን በሚቀጥሉ 6 ወራት ለ48 ጊዜ በአጠቃላይ ከ480,000 እስከ 500,000 ህዝብ ወንጌል ይሰማል ብለን እናምናለን። ስለዚህም ይህንን የምትሰሙኝ የወንጌል ልብ ያላችሁ የወንጌል ማህበረተኛ የምትሆኑ አብራችሁን ይህንን ሸክም የምትሸከሙ ቅዱሳን ከስር ባሉ ስልክ ቁጥሮች እንድትደውሉልን እንዲሁም ደግሞ እንድትጽፉልን በጌታ ፍቅር እጠይቃለሁ። 48 ሰዎች እያንዳንዳቸው 5000 ብር የሚሰጡ ካገኘን ያለምንም ተግዳሮት የሚቀጥሉ 6 ወራትን ወንጌልን እንሰራለን ማለት ነው። ይህ ስራ የኔ እንደሆነ ስለተረዳሁኝ ልሰራ ተነስቻለሁ። እርሶስ አብረውኝ አይሰሩም?